ሰላም የዩኒቨርሲቲ ፍሬሽማን ተማሪዎች እንዴት ናችሁ? ዛሬ የምናየው ስለ ማትስ ነው። ያው ሚኒስትሪ ኦፍ ሳይንስ ኤንድ ሃየር ኤዱኬሽን ያዘጋጀላችሁ ፒዲኤፍ ነው ይሄ። እሱ ካዘጋጀላችሁ በሚኒስትሪ ኦፍ ኤዱኬሽን ወይም በትምህርት ሚኒስቴር ከተዘጋጀላችሁ ፒዲኤፍ ነው የምናየው። ያው ታች ክላስ ላይ የምታውቋቸው ናቸው ዩኒቶቹ እዚህ ጋር እንደምታዩት ቶፒኮቹ የተወሰዱት። ስለዚህ ምንም የሚከብድ ነገር የለውም፣ እንደ ሪቪዥን ነው የሚሆንላችሁ ማለት ነው። አዲስ ነገር ካለውም አብረን እናያለን። እዚህ የመጀመሪያው ዩኒት ለምሳሌ ፕሮፖዚሽን ሎጂክ ኤንድ ሴት ቲዮሪ ይላል። ያው ፕሮፖዚሽናል ሎጂክ የሚለውን 11ኛ ክፍል ዩኒፎር ላይ ያያችሁት ነው፣ ሎጂክ ብላችሁ የተማራችሁት ነው። እና እዚህ ቻናል ላይም ተሰርቷል እሱን በዲቴይል ከፈለጋችሁ። እና እዚህ ጋር ደግሞ እናያለን እዚህ ትምህርት ሚኒስቴር ያዘጋጀላችሁን የምልቅላችሁ ትምህርቶች ቶሎ ቶሎ እንዲደርስላችሁ ሰብስክራይበር በማድረግ እንዲሁም ስለቅላችሁ ኖቲፊኬሽን እንዲመጣላችሁ የደውል ምልክቷን በመጫን መከታተል ትችላላችሁ። እና እንዲሰራላችሁ የምትፈልጉትን ዩኒት እንዲሁም ሰብጀክት ደግሞ ኮመንት ላይ ታስቀምጡላላችሁ፣ ያው ያላችሁበትን ለማወቅ እንዲመቸን። እሺ ቻፕተር ዋን ብለን ስንጀምር ፕሮፖዚሽናል ሎጂክ ኤንድ ሴት ቲዮሪ ነው የሚለው። እና ፕሮፖዚሽናል ሎጂክ የምንለው ራሱ ምንድን ነው? ዴፊኒሽን ኤንድ ኤግዛምፕልስ ኦፍ ፕሮፖዚሽንስ። ፕሮፖዚሽንስ ራሱ ምንድን ነው የሚለውን ለማየት ከምሳሌዎቹ እንጀምራለን። ለምሳሌ እዚህ ጋር ኮንሲደር ዘ ፎሎዊንግ ሴንተንስስ፣ ስድስት ሴንተንሶችን እናያለን። ቱ ኢዝ አን ኢቨን ነምበር የሚላለ፣ ኤ ትሪያንግል ሃዝ ፎር ሳይድስ፣ አትሌት ኃይሌ ገብረስላሴ ዌይድ 45 ኪሎግራም ዌን ሂ ዋዝ 20 ይርስ ኦልድ ሜጋር ብለስ ዩ። እነዚህ ሰንተንሶች አሉ። እና እነዚህን ሰንተንሶች ስናይ ፕሮፖዚሽን የሆነው የትኛው ነው የሚለውን ለማየት ዘ ፈርስት ስሪ ሰንተንስ አር ዲክላሬቲቭ ሰንተንስስ ናቸው፣ ወይንም ገላጭ የሆኑ ሰንተንስስ ናቸው። እዚጋ ያሉት እስከ ሲ ድረስ ያሉትን ስናይ ቱ ኢዝ አን ኢቨን ነምበር፣ ሁለት ኢቨን ነምበር እንደሆነ እየነገረን ነው። ኤትራንግላስ ፎር ሳይድስ፣ አትሌት ኃይሌ ገብረስላሴ ወይ አትሌት ኃይሌ ገብረስላሴ እድሜው 20 ዓመት በነበረ ጊዜ 45 ኪሎ ግራም ነበር። እነዚህ ዲክሌር የሚያደርጉ ናቸው ወይንም የሚገልጡ ናቸው አረፍተ ነገሩ። እና ዘ ፈርስት ዋን ኢዝ ትሩ፣ የመጀመሪያው እንደምናየው ቱ ኢዝ አን ኢቨን ነምበር ትሩ ነው፣ ያው ሁለት ኢቨን ነምበር ነው። ኤን ዘ ሰከንድ ኢዝ ፎልስ፣ ሁለተኛው ደግሞ ፎልስ እንደሆነ እንረዳለን። ትሪያንግል ፎር ሳይድስ ሳይሆን ስሪ ሳይድስ ነው ያሉት። እና ዘ ትሩዝ ቫሊዩ ኦፍ ዘ ሰርድ ሰንተንስስ ካነት ቢ አሰርቴንድ ቢካውዝ ላክ ኦፍ ሂስቶሪካል ሪኮርድስ። ነገር ግን የሶስተኛው አረፍተ ነገርን ትሩዝ ቫሊዩ ትሩ ነው ወይስ ፎልስ ነው የሚለውን ምን ልናደርግ አንችልም፣ ልናረጋግጥ አንችልም። ምክንያቱም ሪከርድ የለንም ወይንም የተቀመጠ መረጃ የለንም። ኃይሌ ገብረስላሴ 20 ዓመቱ በነበረ ጊዜ 45 ኪሎ ግራም እንደሆነ የተቀመጠልን ነገር የለም። በት ኢት ኢዝ ባይ ኢትስ ቬሪ ፎርም አይዘር ትሩ ኦር ፎልስ በት ኖት ቦዝ። ነገር ግን ስንረዳው ወይ ትሩ ነው ወይ ፎልስ ነው የሚሆነው። ምናልባት 45 ኪሎ ግራም ሊሆን ይችላል ላይሆንም ይችላል አናቅም። ነገር ግን ሪከርድ ስለሌለን ልናወራ አንችልም። ነገር ግን መልሱ ግን ምን እንደሆነ እናውቃለን፣ ወይ ትክክል ሊሆንም ይችላል ላይሆን ይችላል። ስለዚህ ትሩ ወይንም ፎልስ ሊሆን ይችላል ማለት ነው። ስለዚህ ኦን ዘ ሀዘር አንድ ዘ ላስት ስሪ ሰንተንስስ አፍ ኖት ትሩዝ ቫሊዩ ሶ ዜይ አር ኖት ዲክላሬቲቭ። ከታች የምናያቸው ደግሞ ሶስቶቹ ምን የላቸውም፣ ትሩዝ ቫሊዩ የላቸውም። ስለዚህ ዲክላሬቲቭ አይደሉም፣ ገላጭ አይደሉም። ለምሳሌ ሜይ ጋድ ብለስ ዩ፣ ጊቭ ሚ ዛት ቡክ እና ዋት ኢዝ ዩር ኔም የሚሉት እነዚህ ገላጭ አይደሉም፣ ምክንያቱም ትሩዝ ቫሊዩ የላቸው። ነገር ግን የመጀመሪያዎቹን ሶስቱን ስናይ ምን አላቸው? ትሩዝ ቫሊዩ አላቸው። ይሄኛው ትሩ ነው፣ ይሄኛው ፎልስ ነው፣ ይሄኛው ወይ ትሩ ወይ ፎልስ ሊሆን ይችላል፣ ግን ሁለቱንም ሊሆን አይችልም። ስለዚህ ትሩዝ ቫሊዩ ሲኖረው ምን እንላለን? ዲክላሬቲቭ ሰንተንስስ ናቸው። ትሩዝ ቫሊዩ ከሌለ ለምሳሌ ሜይ ጋድ ብለስ ዩ ስንል ትሩ ነው ፎልስ ነው ብለን አንጠይቅም ሁላ። ጊቭ ሚ ዛት ቡክ፣ ያን መጽሐፍ ስጠኝ ካለ የሆነ ሰው ትክክል ነው ትክክል አይደለም አንልም። ስለዚህ እነዚህ ምንድን ናቸው? ትሩዝ ቫሊዩ የሌላቸው ናቸው እነዚህ ሶስቱ፣ ከታች ያሉት ሶስቱ። ስለዚህ ዜይ አር ኖት ዲክሌሬቲቭ እንላለን። ስለዚህ አሁን ይሄን ይዘን ወደ ፕሮፖዚሽን እንምጣ። ፕሮፖዚሽን ዘ ቢልዲንግ ብሎክስ ኦፍ ኤቭሪ አርጊመንት፣ የሁሉም ክርክሮች ወይንም አርጊመንት የምንለው ክርክር የሚያከራክር ነገር ማለት ነው። ከምንድን ነው የሚጀምረው? ከትንሹ ከአንድ ሀሳብ ነው የሚጀምረው። ያ ሀሳብ
preposition tinishu hasabu proposition ibalal na a proposition is a sentence that may be asserted or denied proposition yemnilo yihona sentences wenum yihona arafta neger min lidereg yemichil liragaget yemichil aragagtan lenekabelo wenum lanekabelo yemichilo sentences no wenum arafta neger no proposition in this way are different from questions commands and exclamations selezi propositions kamen illaya ጥያቄ አይደለም ፕሮፖዚሽን ወይንም ኮማንድ አይደለም ትዛዝ አይደለም ኤክስክላሜሽን አይደለም ከነዚህ ይለያል ፕሮፖዚሽን ስለዚህ ፕሮፖዚሽን ስንል ኮማንድ አይደለም ኤክስክላሜሽን አይደለም ኢኩዌሽን አይደለም እና ናይዘር ኢኩዌሽንስ which can be asserted nor exclamation which can be uttered can possibly be asserted nor denied ስለዚህ ፕሮፖዚሽን ስንል ማን ያለው ነው ትሩ ወይንም ፎልስ የሆነ መልስ ያለው a proposition or a statement is a sentence which has truth value allo ya malet eunet weyim haset yihone gin hulettunum yalone either true or false yihone bet boz yalone maletno selezi proposition yano selezi proposition tezaz adellem tiyaqi adellem question adellem exclamation adellem but it has truth value a truth value true or false but not boz bemalet mahurat enchilallen sera proposition lelaw mawok yallebin Zabab definition does not mean that we must always know the truth value is. የገድ ትሩዝ ቫልዩ ምን እንደሆነ ማወቅ አለብን ማለት አይደለም። ቀድም አሁን እዚህ ኤግዛምፕል ላይ ስናይ የኃይለ ገብረስላሴ ክብደት 20 አመቱ በነበረ ጊዜ 45 ኪሎ ግራም ነው የሚለው ስናይ ትሩዝ ቫልዩን አላወቅነውማ ወይ ትሩ ሊሆን ይችላል ወይ ፎልስ ሊሆን ይችላል ግን ትሩዝ ቫልዩን አላወቅነው ስለዚህ ፕሮፖዚሽን ስንል የገድ የዛን ስቴትመንት ትሩዝ ቫልዩን ማወቅ አለብን ትሩ ነው ፎልስ ነው የሚለው መልሱን ማወቅ አለብን ማለት አይደለም ነገር ግን ገና ስናየው አረፍተ ነገሩን ትሩ ወይንም ፎልስ የሚያስብል አይነት ከሆነ ፕሮፖዚሽን ብለን ልንጠራው እንችላለን ለምሳሌ እዚህ ጋር ፎር ኤግዛምፕል ዘ ሰንተንስስ ዘ 1000 ዲጂት ኢን ዘ ዴሲማል ኤክስፓንሽን ኦፍ ፓይ 7 ያው ፓይን እንደምናቀው ፓይ የምንለው ቁጥር 3.14 እያለ 3.14 እያለ የሚቀጥል ቁጥር ነው መጨረሻ የለውም ማዘም ብሎ ይቀጥላል እና 1000 የኛው ዲጂቱ ወይንም ቁጥሩ ሄዶ 1000 ዲጂቱ ላይ ስንደርስ ያ 1000 የኛው ዲጂት ቁጥር 7 ነው ተብሎ ቢወራ ይሄ ምንድነው ፕሮፖዚሽን ነው ይሄ ለምን ያ 1000 የኛው ዲጂት የ3.14 ስንጽፍ 14 እያለን ስንጽፍ 1000 የኛው ዲጂት ምናልባት 7 ሊሆን ይችላል ወይ 7 ላይሆን ይችላል ነገር ግን አናቀም ይሄንን ለማግኘት ምን ያስፈልገናል ኢንተርኔት ልንጠቀም ወይንም ኢንተርኔት ተጠቅመን ወይንም የሆነ እንደዚህ ማትስ የሚሰራ ነገር ተጠቅመን ቼክ ማድረግ እንችላለን ነገር ግን ትሩዝ ቫልዩ ምንድነው ወይ ትሩ ነው ወይ ፎልስ ነው 1000ኛው ዲጂት 7 ሊሆን ይችላል ላይሆን ይችላል ስለዚህ ምንድነው ይሄ ፕሮፖዚሽን መሆን ይችላል ማለት ነው ይሄን ሰንተንስ ስናየው ወይንም ይሄን ስቴትመንት ስናየው ፕሮፖዚሽን መሆን ይችላል ምክንያቱም ትሩዝ ቫልዩ ወይ ለክ ሊሆን ይችላል ወይ ስተት ሊሆን ስለሚችል ስለዚህ ፕሮፖዚሽን ይባሉ ለጊዜ ወይ ተከክል ወይ ስተት የሆነ አረፍተ ነገር ነው ስለዚህ ፕሮፖዚሽን ሲባል it is not a requirement that we are able to determine its truth value የግድ ትሩዝ ቫልዩን ማወቅ አለብን ማለት አይደለም ማወቅ አይጠበቅብንም ነገር ግን ትሩ ወይንም ፎልስ መሆን አለበት ማለት ነው የዛ ነገር every proposition has a truth value namely true denoted by TN, false denoted by F. Yaw hullum proposition truth value true be capital T false and demo be capital F engelzallen. Anna logical connectives yemibalu allu aganayoch connect yemiyaregu negoroch maletno kesemum endemnirada. Anna logical connectives yemnilacho awun yetelayu arfte negoroch weinem yetelayu propositionochin benezi be logical connectivesoch inaganayallen. Notin tetekman የሆነን ስቴትመንት ምን ማድረግ እንችላለን ኔጌት ማድረግ እንችላለን ኤንድን ተጠቅመን ሁለት ወርዶችን ሁለት የተለያዩ ፕሮፖዚሽኖችን ማገናኘት እንችላለን ኦርን ተጠቅመን ኢፍ ዘን የሚለውን ተጠቅመን ኢፍ ኤንድ ኦንሊ ኢፍ የሚለውን ተጠቅመን እነዚህን ተጠቅመን ኮኔክት ማድረግ እንችላለን እነዚህ ሎጂካል ኮኔክቲቭስ ይባላሉ እነዚህ አምስቱ ኖት ኤንድ ኦር ኢፍ ዘን ማለት ነው እና ኢፍ ኤንድ ኦንሊ ኢፍ የሚሉትን ተጠቅመን
ፕሮፖዚሽኖችን ማገናኘት እንችላለን። እነዚህ ሎጂካል ኮኔክቲቭስ ይባላሉ። ፕሮፖዚሽኖችን የሚያገናኙት እና ብዙ ጊዜ እንደ ፕሮፖዚሽኖችን እንዲገልጹ ዲኖት እንዲያደርጉልን የምንጠቀማቸው ወርዶች ፊደሎች ደግሞ ፒ ኪው አር ኤስ። እነዚህ ዩዥዋሊ ብዙ ጊዜ ፕሮፖዚሽኖችን ወይንም የሆነን ስቴትመንት ወክለው ለመስራት እንዲያመቸን የምንጠቀማቸው ቫሪያብሎች ናቸው ወይንም ሌተርስ ናቸው እነዚህ ፒ ኪው አር ኤስ። እሺ፣ የመጀመሪያው ሎጂካል ኮኔክቲቭ ኮንጃንክሽን የምንለው ነው። ኮንጃንክሽን ምንድን ነው? ዌን ቱ ፕሮፖዚሽንስ አር ጆይንድ ዊዝ ዘ ኮኔክቲቭ ኤንድ። ሁለት ፕሮፖዚሽኖች ወይንም ከዛ በላይ ፕሮፖዚሽኖችም ሊሆኑ ይችላሉ። በኤንድ ሁለት ፕሮፖዚሽኖች ኤንድ በሚለው ኮኔክቲቭ ሲገናኙ ይሄ ኮንጃንክሽን ይባላል። ዘ ፕሮፖዚሽን ፎርም ኢዝ ሎጂካል ኮንጃንክሽን ተብሎ ይጠራል። እና ቀጥታ በአማርኛ ትርጉሙ አጣማሪ እንለዋለን። የሚያጣምር ነው። ሁለት የተለያዩ ፕሮፖዚሽኖችን ሀሳቦችን የሚያጣምርልን ነው። ሲምቦሉ ደግሞ እዚህ ጋር እንደምናየው እንዲህ አይነት ኤንድ የሚል ሲምቦል ይይዝልናል። ስለዚህ ሁለት ፕሮፖዚሽኖች ቢኖሩን፣ ለምሳሌ ፒ እና ኪዩ ቢኖሩን፣ ቀድም እንዳልነው እነ ፒ እና ኪዩ አር ኤስ ምን ያሳያሉ ብለናል? ፕሮፖዚሽኖችን ነው የሚያሳዩት። ሁለት ፕሮፖዚሽኖች ፒ እና ኪዩ ቢኖሩን ሁለቱንም በሎጂካል ኮንጃንክሽን አገናኙ ከተባለን ፒ ኤንድ ኪው ነው የሚሆነው። እቺ ምንድናት? ኤንድ ወደ ታች የተገለበጠችው ቪ ኮንጃንክሽን ናት፣ ወይንም አጣማሪ የምታጣመር ብለን እናነባለን። ስለዚህ ፒ ኤንድ ኪው አር ኮል ዘ ኮምፖነንትስ ኦፍ ዘ ኮንጃንክሽን ወይንም ፕሮፖዚሽንስ ይባላሉ። ፒ እና ኪው ፕሮፖዚሽንስ ናቸው እና ፒ ኤንድ ኪው ኢዝ ትሩ ኢፍ ኤንድ ኦንሊ ኢፍ ፒ ኢዝ ትሩ ኤንድ ኪው ኢዝ ትሩ። ፒ ኤንድ ኪው ትሩ የሚሆንበት ኬዝ አንድ ኬዝ አለ። ሁለቱም ፕሮፖዚሽኖች የግድ ትሩ መሆን አለባቸው። ውጤቱ ትሩ ለመሆን የፒ ኤንድ የኪው ውጤት ትሩ ለመሆን ምን መሆን አለበት? ፒም ኪውም ትሩ መሆን አለበት። በሎጂካል ኮኔክቲቭስ ወይንም ኮንጃንክሽንን ስናይ ትሩ ስቴብል ሰርተን ስናይ ሁለት ፕሮፖዚሽኖች አሉን ብለናል። ያሉም ፕሮፖዚሽኖች ሁለት ፕሮፖዚሽኖች እንደዚህ ቢኖሩም ፒ እና ኪው ሁለቱ ፕሮፖዚሽኖች የተለያየ ትሩዝ ቫሊዩ ይኖራቸዋል። ፕሮፖዚሽን ስናል ትሩዝ ቫሊዩ ወይ ትሩ ነው ወይ ፎልስ ነው። ስለዚህ ፒ ትሩ ሊሆን ይችላል፣ ፒ ትሩ ሆኖ ኪው ትሩ ሊሆን ይችላል፣ ፒ ትሩ ሆኖ ኪው ፎልስ ሊሆን ይችላል። ሌላ ደግሞ ፒ ፎልስ ሆኖ ኪው ትሩ ሊሆን ይችላል፣ ፒ ፎልስ ሆኖ ኪው ፎልስ ሊሆን ይችላል። እነዚህ ናቸው ሁለት ፕሮፖዚሽኖች ሲኖሩን ያሉን ትሩ ስቴብል ላይ ያሉን ኤሌመንቶች እነዚህ ናቸው። ስለዚህ አሁን ውጤቱን የማንን የፒ ኤንድ ኪው ወይንም የፒ ኮንጃንክሽን ኪው በሁለቱም ፕሮፖዚሽኖች በሎጂካል ኮንጃንክሽን ሲገናኙ፣ መጀመሪያ ሁለቱም ትሩ ትሩ ከሆኑ የሁለቱም ትሩዝ ቫሊዩ ምንድን ነው? ትሩ ኤንድ ትሩ ትሩ ነው፣ ወይንም ትሩ ኮንጃንክሽን ትሩ ትሩ ነው። እና ትሩ ኤንድ ፎልስ ሲሆን ወይንም ፒ ኤንድ ኪው ምንድን ነው የሚሆነው? ፎልስ ነው የሚሆነው። እንደገና ፎልስ ኤንድ ትሩ ሲሆን ፎልስ ነው። ፎልስ ኤንድ ፎልስ ከሆነ ፎልስ ነው የሚሆነው። ስለዚህ በሎጂካል ኮንዳክሽን በኤንድ ጊዜ ትሩ የሚሆነው ሁለቱም ትሩ ሲሆኑ ብቻ ነው። ሁለቱም ፕሪፖዚሽኖች ትሩ ሲሆኑ ብቻ ነው ውጤቱ ትሩ የሚመጣው። በማን ጊዜ? በኮንጃንክሽን ጊዜ ወይንም በኤንድ ጊዜ እዚህ ጋር እንደምናየው። እሺ፣ ሁለት ፕሮፖዚሽኖችን ስንወስድ ቴብሉ እንዲህ ሆነ። ሶስት ፕሮፖዚሽኖች ቢኖሩን ፒ ኪው አር ሶስት ፕሮፖዚሽኖች ቢኖሩን ትሩ ስቴብሉ እንዴት ነው የሚሆነው? ፒ መጀመሪያ ትሩ ሊሆን ይችላል። ትሩ ሲሆን ኪውም ትሩ አርም ትሩ ሊሆን ይችላል። አንደኛ። እንደገና ፒ ትሩ ሆኖ ኪው ትሩ ሆኖ አር ፎልስ ሊሆን ይችላል። እንደገና ፒ ትሩ ሆኖ ኪው ፎልስ ሆኖ አር ትሩ ሊሆን ይችላል። ፒ ትሩ ሆኖ ኪው ፎልስ ሆኖ አርም ፎልስ ሊሆን ይችላል። አራት ደረሰን። ከዛ ፒ ፎልስ ሆኖ ኪው ትሩ ሆኖ አርም ትሩ ፎልስ ትሩ ፎልስ እንደገና ፎልስ ፎልስ ትሩ ፎልስ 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 ሊሆን ይችላል። ስንት ሲሆን ፕሮፖዚሽኖቹ ስሪ ሲሆኑ ትሩ ስቴብሉ ይሄንን ይመስላል። ባለ ስንት መስመር? 1 2 3 4 5 6 7 8 ባለ 8 መስመር ይመጣል ማለት ነው። ስለዚህ ምን ያህል ላይን ነው እዚህ ጋር የሚመጣልን የሚለውን ለማወቅ
to the power of number of proposition to the power of n. አሁን ይሄን እዚህ ጋር ስንት ነው? 3 ነው. ስለዚህ to the power of 3 to the power of 3 ስንት መስመር መጣለን? 8 መስመር መጣለን. እዚህ ጋር አሁን ፕሪፖዚሽኖቹ ሁለት በነበሩ ጊዜ to the power of n to the power of 2 ስንት ነው? 4 and 2 3 ባለ አራት መስመር ቴብል ነው ይመጣለን. እና ፕሪፖዚሽናችን አራት ከሆነ to the power of 4 ስንት? 16 ባለ 16 ላይን ቴብል ሊመጣልን ይችላል. ስለዚህ ቴብልን ድራው ማድረግ የምንችለው በዛ አይነት መንገድ ነው. ስለዚህ ትሩስ ቴብሉን በዚህ አይነት መንገድ የኤንድን ወይንም የኮንጃንክሽንን ትሩስ ቴብል በዚህ አይነት መንገድ ማየት እንችላለን. እሺ ለምሳሌ እዚህ ጋር እንደምናየው consider the following propositions. እዚህ ጋር p q r የተባሉ ፕሮፖዚሽኖች አሉ. p ምንድነው? 3 is an odd number የሚል የሆነ ፕሮፖዚሽን ነው. 3 odd number ነው. ትሩዝ ቫልዩ ትሩ ነው. 27 is a prime number የሚል ሌላ ፕሮፖዚሽን አለ. ትሩዝ ቫልዩ ምንድነው? ፎልስ ነው. 27 prime number አይደለም. prime number ማለት ሁለት ፋክተሮች ብቻ ያሉት ቁጥር ነው. አንድ እና ያ number itself one and itself ያሉት ፋክተር ሁለት ፋክተሮች ብቻ ያሉት ነው. ለምሳሌ prime number 5 prime number ነው. ምክንያቱም 5 ሊካፈል የሚችለው ለአንድ እና ለአምስት ወይንም የ5 ፋክተሮች 1 እና 5 ናቸው. ነገር ግን 27 prime number አይደለም. ምክንያቱም ለአንድ ይካፈላል ለ3 ይካፈላል ለ9 ይካፈላል ለ27 ለራሱ ይካፈላል. አያችሁ አራት ፋክተሮች አሉት. prime number ግን ሁለት ፋክተሮች ብቻ ነበር ያሉት. ስለዚህ ፎልስ ይሆናል. የq true's value ፎልስ ይሆናል. እንደገና አራላ አዲስ አበባ ዘ ካፒታል ሲቲ ኦፍ ኢትዮጵያ ይሄ ምንድነው? ትሩ ነው. true's value ትሩ ነው. ስለዚህ እነዚህን ይዘን የመጀመሪያው p and q logical በኤንድ ስናገናኝ በሎጂካል ኮኔክቲቭ በኤንድ ስናገናኝ p እና q ነው. p ምንድነው የሚለው? 3 is an odd number የሚል ነው. true's value ምንድነው? ትሩ ነው. ኤንድ አለ. ኤንድ ምንድነው? በሲምቦል እንደዚህ ነው. q ደግሞ 27 is a prime number ምንድነው? ፎልስ ነው. true and false ምንድነው? ሁሉ ጊዜ በኤንድ ጊዜ ሁለቱም ትሩ መሆን አለባቸው. ውጤቱ ትሩ ለመሆን አሊያ ምንድነው ውጤቱ? ፎልስ ነው. ስለዚህ ትሩዝ ቫልዩ የዚህ ፕሮፖዚሽን በዚህ ኮኔክት ሲሆን ፎልስ ነው የሚሆነው. ያ ማለት 3 is an odd number and 27 is a prime number ማለት ትክክል አይደለም. አንድ ፎልስ ካለ ሙሉ ፎልስ ያደርጋል በኤንድ ጊዜ. p and r-ን ስናይ p ምንድነው? 3 is an odd number ይላል ትሩ ነው. and አለ and አዲስ አበባ is a capital city ትሩ ነው. ትሩ and ትሩ ምን ይሰጣል? ትሩ ነው የሚሰጠው. ስለዚህ በ and ጊዜ ትሩ and ትሩ ትሩ ነው. ሌላ ሁሉ ፎልስ ነው የሚሆነው. ፎልስ ካለበት አንድ ፎልስ ካለ ሙሉን ፎልስ እንደሚያደርግ ነው የምንረዳው በconjunction ጊዜ. ወደ disjunction ደግሞ ስንመጣ disjunction ምንድነው? when two propositions are joined with the connective or በሚለው connective join ሲደረጉ ሁለት ፕሮፖዚሽኖች እና ሲምቦሉ v ነው የሚመስለው እና disjunction እንለዋለን በor ሲገናኙ. ያ ማለት ስንጽፈው p or q ወይንም ሲነበብ p disjunction q ተብሎ ሊነበብ ይችላል. በor ጊዜ p or q ሁለት ፕሮፖዚሽኖች ሲገናኙ ውጤቱ ፎልስ የሚመጣው ከሁለቱ አንዱ ማለት ሁለቱም ፎልስ ከሆነ ነው. ሁለቱም ፎልስ ከሆኑ ምን ይሆናል? ሁለቱም ፎልስ ከሆኑ ብቻ ውጤቱ ፎልስ ይመጣል. በኦር ጊዜ ፒም ፎልስ ኪም ፎልስ ከሆነ ፎልስ ኦር ፎልስ ነው ፎልስ የሚሰጠው. ሌላ ሁሉ ትሩ ነው የሚሰጠው. ትሩ ኦር ትሩ ትሩ ነው የሚሰጠው. ትሩ ኦር ፎልስ ትሩ. ፎልስ ኦር ትሩ ትሩ. ፎልስ ኦር ፎልስ ብቻ ነው ፎልስ የሚሰጠው. ይሄ ከኮንጃንክሽን እንዲለይ ያደርገዋል. በኮንጃንክሽን ጊዜ ወይንም በኤንድ ጊዜ ሁለቱም ትሩ ከሆኑ ብቻ ነበር ትሩ የሚሆነው. ሌላ ጊዜ ሁላ ፎልስ ይሆን ነበር ውጤቱ. ነገር ግን በዚህኛው ጊዜ ደግሞ በተቃራኒው ሁለቱም ፎልስ ከሆኑ ብቻ ነው ፎልስ የሚሆነው. ሌላ ጊዜ ሁሉ ውጤቱ ትሩ እንደሚሆን ነው ከዚህ የምናየው. ስለዚህ በኮንጃንክሽን ጊዜ በኦር ጊዜ አንድ ፎልስ ካለ ሙሉውን ፎልስ ያደርገዋል. ከሁለቱ አንዱ ፎልስ ከሆነ በይሄ በዲስጃንክሽን ነው. በዲስጃንክሽን ጊዜ ሁለቱም ፎልስ ከሆነ ነው ፎልስ የሚሆነው. በኮንጃንክሽን ጊዜ ደግሞ አንድ ፎልስ ካለ ፎልስ ያደርገዋል. አንድ ፎልስ ካለ በዲስጃንክሽን ጊዜ ደግሞ አንድ ትሩ ካለ ትሩ ነው የሚሆነው. ያ ነው ልዩነታቸው. consider the following propositions. እዚህ ጋር 3 is an odd number ትሩ ነው. ይሄ 27 is a prime number ፎልስ ነው.
Nairobi is the capital city of Ethiopia. False no him. ስለዚህ ሶስት ፕሮፖዚሽኖች አሉ። P or Q ሁለቱም ፕሪፖዚሽኖች P-ን እና Q-ን ስናገናኝ P ማን ነው? 3 is an odd number የሚለው ምንድነው እሱ? True ነው። True or አለ or V ነው የሚመስለው ቅርጹ። 27 is a prime number false ነው። True or false? በor ጊዜ አንድ true ካለ ምንድነው ውጤቱ? True እንደሆነ አይተናል። ስለዚህ true's value ወይንም ውጤቱ የዚህ true ነው የሚሆነው። እና በዚህኛው ስናይ ደግሞ P or S P ምንድነው? True ነው። True or S ደግሞ ምንድነው? True's value false ነው። True or false ምንድነው የሚሆነው? አሁንም true ነው የሚሆነው ውጤቱ። ለምን? አንድ true ካለ በor ጊዜ ወይንም በdisjunction ጊዜ አንድ true ካለ ውጤቱ true ነው የሚሆነው። ነገር ግን እዚህ ጋር 27 is prime number የሚለው q ነው። ስለዚህ እዚህ ጋር p ሳይሆን q ነው መሆን ያለበት። እዚህ ውጤቱ false እንዲሆን። አሁን q or s ካልን q or s ካልን q ምንድነው? q የሚባለው proposition true's value false ነው። false or s የሚባለው proposition true's value false ነው። false or false ምንድነው የሚሆነው? ሁለቱም false ከሆኑ ብቻ ነው false የሚሆነው በor ጊዜ በdisjunction ጊዜ። Bear in mind that the use of or in propositional logic is rather different from its normal use in the English language. Orin የምንጠቀመው በዚህ በprepositional logic ጊዜ የምንጠቀመው or እንግሊዘኛ ላይ ከመጣው or የተለየ ነው። ወይንም እንግሊዘኛ ላይ የምንጠቀመው normal or አይደለም እዚህ ላይ የምንጠቀመው። ለምሳሌ for example if Solomon says I will go to the football match in the afternoon or I will go to the cinema in the afternoon. ከሰዓት ኳስ ልጫወት ይችላል ወይንም ከሰዓት ሲኒማ ሊሄድ ይችላል ብሎ ካወራ ምን ማለቱ ነው ሰለሞን? He means you will do one thing or the other. አንዱን ነገር ሰራለው ማለቱ ነው ሰለሞን። አሁን ሰው ነው አንድ ሰው ነው በአንድ ጊዜ ሁለቱንም ነገር ማድረግ አይችልም። ኳስ ከተጫወተ ሲኒማ መሄድ አይችልም። ሲኒማ ከሄደ ደግሞ ኳስ ሊጫወት አይችልም። ስለዚህ ሲኒማ ልገባ ይችላል ወይንም ኳስ ልጫወት ይችላል ነው ይያል ያለ ወይንም እዚህ ጋር ያለው ከሁለቱ አንዱ። በዚህ ጊዜ here or is used in the exclusive sense. exclusive sense ነው ያለው እዚህ ጋር orን የምንጠቀመው ወይንም exclusion አንዱን ከሰራን አንዱን አለማድረግ አንዱ ከሆነ አንዱ የማይሆንበት ኬዝ ነው። but በprepositional logic ጊዜ ስመጣ ግን or ምንድነው? inclusive ኬዝ ነው። ሁለቱንም ተግባራት ሰለሞን ሁለቱንም ተግባራት ያደርጋል ብለን ነው መንገምተው። without inconsistent consistent አይደለም ነገር ግን ሁለቱ በዚህ በprepositional logic ጊዜ ሁለቱንም ተግባራት ሰለሞን ያደረገ እንደሆነ ወይንም ሊያደርግ እንደሆነ በማሰብ ነው የምንሰራው። ከእንግሊዘኛው or ይለያል ለማለት ነው። ሌላው implication ነው የምናየው። when two propositions are joined with the connective implies በimplies ሲገናኝ ምን እንላለን? the proposition formed የሚሆነው የሚመጣው አዲሱ proposition logical implication እንላለን። እና ሲምቦሉ እዚህ ጋር እንደምናየው ነው ሁለት ቀስት እናደርግና ጫፉ ላይ እንድንጨምራለን። ይሄ implies የሚለውን ይይዝልናል implication። ለምሳሌ የሆነ proposition p የሚባል ቢሆን p implies q እንደዚህ እንጽፋለን ማለት ነው። p implies q የሚለውን እና p implies q false የሚሆንበት አንድ ኬዝ አለ። እርሱም p true ሆኖ q false ከሆነ በግራ ያለው true ሆኖ በቀኝ ያለው false ከሆነ ያውጤቱ false ይሆናል። በሌላ ኬዝ በሁሉም true ነው። ፎልስ የሚሆነው በአንድ ኬዝ ብቻ ነው። እሱ ፒ ትሩ ሆኖ ኪው ፎልስ ሲሆን ብቻ በማን ጊዜ? በኢምፕሊኬሽን ጊዜ ሲነበብ ፒ ኢምፕላይስ ኪው ሲነበብ ኢፍ ፒ ዘን ኪው ብለን እናነባለን። ኢፍ ዘን እንደማለት ነው። ኢፍ እንልና ዘን ከማለት ጋር ተመሳሳይ ነው። ኢምፕላይስ ኢፍ ፒ ዘን ኪው ብለን እናነባው እና ፒ ኢምፕላይስ ኪው ፎልስ የሚሆንበት ኬዝ ፒ ትሩ ሆኖ ኪው ፎልስ ከሆነ ብቻ ነው። ወይንም የመጀመሪያው ትሩ ሆኖ ሁለተኛው ስቴትመንት ፎልስ ሲሆን ብቻ ነው ፎልስ የሚመጣው ትሩዝ ቫልዩ ፕሮፖዚሽን። ሌላ ጊዜ ሁሉ ትሩ ነው። ዚስ ፎርም ኦፍ ኤ ፕሮፖዚሽን ኢዝ ኮመን ኢን ማቴማቲክስ። ያው በማቴማቲክስ የተለመደ ነው እንደዚህ አይነት ፕሮፖዚሽን ፒ ኢምፕላይስ ኪው ማለት ወይንም የሆነ ፕሮፖዚሽን ኢምፕላይስ የሆነ ፕሮፖዚሽን ማለት እና ዘ ፕሮፖዚሽን ፒ ከፊት ያለው ፒ ምንድነው? ዘ ሃይፖቴሲስ ሃይፖቴሲስ ነው ወይንም ግምት ሊሆን ይችላል ወይንም መላምት ሊሆን ይችላል or the antecedent ወይንም ቀዳማዩ እንደማለት ነው። ከዛ በኋላ the conditional proposition
P implies Q ስንል Q ምንድነው? The conclusion. Its conclusion ነው ወይንም ድምዳሜው. If P then Q አይደል ምንለው? If P then Q. P ከሆነ እንዲህ ከሆነ እንዲህ ሆናል. አያችሁ? እንዲህ ከሆነ ስንል ያ ምንድነው? Hypothesis ወይንም መላምት ነው. እንዲህ ሆናል ስንል ደግሞ ሁለተኛው አረፍተ ነገር conclusion ወይንም ድምዳሜ ላይ እየደረሰን ነው. ከምን ተነስተን ከመላምት ተነስተን ወደ ድምዳሜ ከሃይፖቴሲስ ተነስተን ወደ ኮንክሉዥን ስለዚህ P ሃይፖቴሲስ ሲሆን Q ደግሞ ኮንክሉዥን ይሆናል እና ትሩስ ቴብሉን ስናይ P እና Q አሉ ፎልስ የሚሆኑት ብቻኛው ኬስ P ትሩ ሆኖ Q ፎልስ ሲሆን ነው ትሩ ኢምፕላይስ ፎልስ ፎልስ ይሆናል በሌላ ጊዜ ሁሉ ትሩ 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 ናቸው ወይንም ትሩ ነው የሚመጡት በሌላ ጊዜ በአረፍተ ነገር መስራት ከፈለግን ደግሞ ፕሮፖዚሽኖች እዚህ ጋር አሉ PQR P 3 is an odd number ሚል ነው ትሩዝ ቫሊ ትሩ ነው Q እንደዚህ ፎልስ ነው R እንደዚህ ታያላችሁ P implies Q ስንል P implies Q ማለት P ትሩዝ ቫሊ ምንድነው ትሩ ነው ትሩ implies Q ምንድነው ትሩዝ ቫሊ ፎልስ ነው ፎልስ ትሩ implies ፎልስ ምንድነው ውጤቱ ፎልስ ነው የሚመጣው የመጀመሪያው ትሩ ነው ሁለተኛው ፎልስ ከሆነ በኢምፕሊኬሽን ጊዜ ብቻኛው ፎልስ የሚያደርገው ፎርም ያ ነው በሌላ ጊዜ ሁሉም ትሩ ትሩ ነው የሚሆነው P implies R ስንል P implies R ስንል P ምንድነው ትሩዝ ቫልዩ ትሩ ነው implies R ትሩዝ ቫልዩ ምንድነው ትሩ ነው ትሩ implies ትሩ ምንድነው ትሩ ስለዚህ በኢምፕሊኬሽን ጊዜ ያሉትን በዚህ መልክ መስራት እንችላለን በቀላሉ we have already mentioned that P implies Q የሚለው ሲነበብ ምን ብለናል ምን ብለን ኤክስፕረስ ማድረግ እንችላለን was if p then q ከማለት ጋር ተመሳሳይ ነው ይሄ ወይንም p implies q ከማለት ጋር ተመሳሳይ ነው ነገር ግን there are various ways of expressing the propositions p implies q ይሄንን በተለያየ ጽሑፍ መጻፍ እንችላለን በእነዚህ ይሄ ሁሉ ይሄን ነው የሚያሳየው p implies q የሚለውን ነው የሚያሳየው if p then q q if p p implies q p only if q P is sufficient for Q. Q is necessary for P. እነዚህ ሁሉ ይሄንን ነው የሚገልጹት። በእነዚህ ሁሉም ሊገለጽ ይችላል ይሄ P implies Q የሚለው form. ሌላው by implication የምንለው when two propositions are joined with the connective by implication. By implication connect ሲሆኑ ሁለት propositions ምን ይባላሉ? Logical by implication ወይንም ሎጂካል ኢኩቫለንስ በመባል ይጠራሉ በማን ሲገናኙ በባይ ኢምፕሊኬሽን በሚገናኙበት ጊዜ ሁለት ፕሮፖዚሽኖች እና እንደዚህም እንደምናየው ፎርሙ p እኩል ይሆናል እናደርግና በሁለቱም በኩል እንደዚህ አይነት ቀስተን እንጨምራለን q when p if and only if q ከማለት ጋር ተመሳሳይ ነው ስንጠራው p if and only if q ብለን እናነባለን እና ይሄ p if and only if q ፎልስ የሚሆንበት ኬዝ ምንድነው? If and only if p and q have different truth values. ፎልስ የሚሆንበት ኬዝ ይሄ p p if and only if q ፎልስ የሚሆንበት ኬዝ ምን መሰላችሁ? ሁለቱም የተለያየ truth values ይኖራቸው። ያ ማለት p true ሆኖ q false ከሆነ ወይንም q false p false ሆኖ q true ከሆነ የተለያየ truth values ይኖራቸው ፎልስ ይሆናል ውጤቱ በሌላ ጊዜ በሁሉም ትሩ ነው ለምሳሌ ትሩ ትሩ ተመሳሳይ ናቸው ትሩ ፎልስ ፎልስ ተመሳሳይ ናቸው ትሩ ሎጂ እንትናቸው ትሩዝ ቫልያቸው የሁለቱም ፕሮፖዚሽኖች ተመሳሳይ ከሆነ ውጤቱ ትሩ ነው የሚሆነው ትሩዝ ቫልያቸው ተቃራኒ ከሆነ ይሄ ትሩ ሆኖ ይሄ ፎልስ ከሆነ ይሄ ትሩ ከሆነ ፎልስ ፎልስ ነው የሚሆነው ውጤታቸው ስለዚህ የባይ ኢምፕሊኬሽንን በዚህ በቀላሉ መረዳት እንችላለን ለምሳሌ እዚህ ጋር let p 2 is greater than 3 የሚል እንትናለን ፕሮፖዚሽን አለን 2 is greater than 3 false ነው አይደል false ነው ያው true value q ደግሞ 5 is greater than 4 5 is greater than 4 ትክክል ነው 5 ከ4 ይበልጣል ስለዚህ p if and only if q ስራ ከተባለን ወይም p by implication q ስራ ስንባል p ምንድነው p by implication q ስራ ከተባለን p ምንድነው ትሩዝ ቫልዩ ፎልስ if and only if q ምንድነው ትሩዝ ቫልዩ ትሩ ፎልስ እና ትሩ የተለያየ ሆኗል በባይ ኢምፕሊኬሽን ጊዜ
የተለያየ ትሩዝ ቫልዩ ካላቸው ውጤቱ ፎልስ ነው የሚሆን። ስለዚህ ይሄ ውጤቱ ፎልስ እንደሚሆን ከዚህ መረዳት እንችላለን። ቢ ላይ ኮንሲደር the following propositions. እዚህ ጋር ፕሮፖዚሽኖች አሉ p እና q. p by implication q ለመስራት ከፈለገን ያው ትሩዝ ቫልያቸውን ነው የምናየው። p ምንድነው ትሩዝ ቫልዩ? true ነው። q ምንድነው ትሩዝ ቫልዩ? true ነው። true if and only if true ትሩዝ ቫልያቸው ከተመሳሰለ በባይ ኢምፕሊኬሽን ጊዜ ውጤታቸው ምንድነው የሚሆነው? ትሩ ነው የሚሆነው። እና በተለያየ አይነት መልክ ልንጠራው እንችላለን ይሄን p by implication q የሚለውን ወይንም p if and only if q የሚለውን ስንጠራው በእነዚህ ፎርሞች ምን ብለን ልንጠራው እንችላለን? p if and only if q also written as p if if q ስንጽፍም በቀላሉ p if if q p if if q ያ ማለት p if and only if q ከማለት ጋር እኩል ነው። ወይንም p implies q and q implies p በሚለውም መግለጽ እንችላለን። p is necessary and sufficient for q ብለን መጻፍ እንችላለን። q is necessary and sufficient for p ብለን ይሄንን p if and only if q የሚለውን በተለያየ ፎርም መግለጽ እንችላለን። እና p is equivalent to q የሚለው ይሄንን ያሳያል። p is equivalent to q ሌላው ኔጌሽን የምንለው ነው። ኔጌሽን ማለት እንደ ስሙ ተቃርኖ ማለት ነው። given any proposition p የሆነ proposition p ቢኖረን we can form the proposition negation of p called negation of p ያው ስሙ ራሱ negation of p ነው። ያ ማለት ትሩዝ ቫልዩ ለምሳሌ p ቢኖረን የp ትሩዝ ቫልዩ ትሩ ከሆነ negation of p ምንድነው የሚሆነው? false ነው የሚሆነው። ያ ማለት ተቃራኒ እንዲሆን ያደርገዋል። እዚህ ጋር እንደምናየው p ለምሳሌ ትሩ ከሆነ negation of p false ነው የሚሆነው። p false ከሆነ negation of p የfalse ተቃራኒ ትሩ ነው የሚሆነው። ስለዚህ ቀጥታ ባለበት ኔጌት ማድረግ ነው ወይንም ኔጌሽን እንለዋለን። እና ለምሳሌ ፕሮፖዚሽን ቢኖረን p ቢኖረን አዲስ አበባ is the capital city of ethiopia ይሄ ትሩ ነው። እና ኔጌሽን of p ምንድነው የሚሆነው? false ነው የሚሆነው ውጤቱ። ሲነበብ ደግሞ ምንድነው ኖት የሚለውን እናስቀባለን ኔጌት እንዲያደርግ ወይንም እንዲቀርል። አዲስ አበባ is not the capital city of ethiopia ይሄ ደግሞ ውጤቱ false ነው ኔጌሽን of p። ስለዚህ ምንድነው የሚሆነው? p ትሩ ከሆነ negation of p false, p false ከሆነ negation of p ትሩ ነው የሚሆነው። ቀጥታ እዛ ባለበት ተቃራኒ እንዲሆን ያደርገዋል ትሩዝ ቫልዩ። ኤክሰርሳይሶችን ስናይ ጥያቄዎችን which of the following sentences are propositions propositions የሆኑት የትኞቹ ናቸው ነው የሚለው። እና for those that are indicate the truth value proposition ለሆኑት ደግሞ truth valueያቸውን አሳዩ ነው ወይንም ተናገሩ ነው የሚሆነው። proposition ከሆነ ወይ መልሱ ወይ ትሩ ነው ወይ false ነው። proposition ከሆነ ትሩ ወይንም false ይያለን እንመልሳለን ካልሆነ እንተዋለን። 123 is a prime number ይሄ ምንድነው? proposition ነው። truth value አለው ወይ ትሩ ነው ወይ false ነው መልሱ ምንድነው? እዚ ትሩ ነው ማለት prime number false ነው። 123 prime number አይደለም ምክንያቱም 123 ለአንድ ይካፈላል እንደገና ለሶስት ይካፈላል ለ40 አንድ ይካፈላል ለ123 ለራሱ ይካፈላል። ስለዚህ ከሁለት በላይ ፋክተሮች አሉት። ስለዚህ 123 ምን አይደለም prime number አይደለም። ትሩዝ ቫልዩ ምንድነው የሚሆነው? 123 prime number ለሚለው false ነው የሚሆነው ትሩዝ ቫልዩ። 0 is an even number 0 even number ነው ትሩ ነው። ስለዚህ ትሩዝ ቫልዩ ካለው preposition ነው ማለት ነው proposition ነው proposition መሆን ይችላል። እና x square minus 4 is equal to 0 ምንድነው? proposition አይደለም ትክክል ነው አይደለም አይታወቅም ትክክል። ስለዚህ ትሩዝ ቫልዩ ስለሌለው ምን ሊሆን አይችልም? proposition ሊሆን አይችልም ሲል ያለው d ላይ ያለው multiply 5x plus 2 by 3 ይሄ ያዘዘን ነው 5x plus 2 በ3 እንድናባዛ ያዘዘን ነው። ይሄን ትሩ ፎልስ ማለት እንችላለን አንችልም? ይሄ proposition አይደለም። what an impossible question እንዴት የሚከብድ ጥያቄ ነው። ኤክስክላሜሽን ነው አይ ኤክስክላሜሽን ደግሞ እና ኮማንድ እና ኤክስክላሜሽን ኩዌሽኖች ምን እንዳሉ ነው አይተናል። ፕሮፖዚሽን እንዳሉ ነው አይተናል። ምን አይነት ከባድ ጥያቄ ነው የሚለው ትሩ ወይ ፎልስ ወይንም ትሩዝ ቫልዩ ሊኖረው አይችልም። እዚህ ሁለተኛ ላይ ስቴት ዘ ኔጌሽን ኦፍ ኢች ኦፍ ዘ ፎሎዊንግ ስቴትመንትስ እዚህ ጋር ያሉትን ስቴትመንቶች ኔጌሽናቸውን ኔጌት ስናደርጋቸው ስቴትመንታቸው ምን ይሆናል? ለምሳሌ ይሄ ላይ
radical 2 is irrational number ይላል radical 2 is irrational number ሲል ኔጌሽኑን ምን ብለን መጻፍ እንችላለን ኔጌሽን ሲሆን ኖት ማስገባት ነው ስለዚህ radical 2 is irrational number ካለ ኔጌት ስናደርገው ምንድነው radical 2 is not irrational number ያው ኖት ማስገባት ነው ኔጌሽን ማለት በኔጌሽን ስንጽፍ አረፍተ ነገሩ ይሄን ይመጣል radical 2 is not irrational number እንደገና ቢ ላይ 0 is not a negative integer ካልን ደግሞ ወደ እንትን ስንጽፈው ኔጌት ስናደርገው ምን ይሆናል የሱት ጋር ላይ ኖት ይጠፋል ማለት ነው እንደሞ 0 is a negative integer የሚለው ኔጌሽኑ ይሆናል 0 is a negative integer የሚለው ኔጌሽኑ ይሆናል ስለዚህ ኖት ካለበት ኔጌት ስናደርግ ኖትን ማውጣት ኖት ከሌለበት ደግሞ ኖትን መጨመር ነው and 111 is a prime number ይላል ስለዚህ ወደ ኔጌሽን ስንቀይረው 111 is not እዚህ ጋር is not እንላለን ኔጌት ስናደርገው is not a prime number ብለን በቀላሉ ልንጽፍ እንችላለን እሺ እዚህ ጋር ሶስተኛው ላይ let p be p proposition ነው 50 is an odd number 50 odd number ነው ያው ለሁለት ማይካፈል ቁጥር odd number ይባላል ስለዚህ proposition p ምንድነው true value true ነው q ደግሞ አለ 21 is a prime number 21 prime number ነው ይላል 21 prime number ለ3 ለ7 ለ1 ይካፈላል ለ21 ይካፈላል false ነው prime number አይደለም true value false ነው ስለዚህ ይሄን true value ካወጣን በኋላ still each of the following inward sign determine the true value of each መጀመሪያ በቃላት ጻፉ ነው የሚለው አሁን p or q የሚል አለ p or q ማለት ምን ማለት ነው በቃላት ስንጽፍ p እና q ን በቃላት አሁን p 50 is an odd number እቺን ያው ምንድናት or ናት 50 is an odd number or 21 is a prime number ብለን በword መጻፍ እንችላለን እና true value ደግሞ ምንድነው የሚሆነው p or q p ምንድነው true true or false ምን ይሆናል በor ጊዜ አንድ true ካለ true ነው የሚሆነው ከሁለቱ propositionዎች አንዱ true ከሆነ true ነው የሚሆነው እና ሁለቱም false ከሆነ ብቻ ነው false የሚሆነው b ላይ ስናይ ደግሞ p and q አለ p and q በቃል ስንጽፍ p 50 is an odd number and 21 is a prime number ብለን መጻፍ ነው true value ደግሞ true and false የtrue and false ምንድነው በtrue በand ጊዜ አንድ false ካለ false ነው የሚሆነው ስለዚህ false ነው የሚሆነው true value c ላይ ስናይ negation of p or q negation of p ምንድነው true ከሆነ negation of p ምንድነው የሚሆነው false ነው የሚሆነው false or q ምንድነው እንደገና q እዚህ ጋር እንደምናየው false ነው false or false በor ጊዜ ሁለቱም false ከሆነ ነው false የሚሆነው በእናላ ስለዚህ ውጤቱ false ይሆናል እና በቃል ስንጽፍ ደግሞ p 15 is an odd number 15 is an odd number ነው የሚለው ስለዚህ negation of p ማለት 50 is not an odd number እንላለን ማለት ነው negation of p 50 is not an odd number or እዚህ ጋር ያለው or ነው or 21 is a prime number ብለን መጻፍ እንችላለን d ላይ ያለውን በword ስንጽፍ p ምንድነው 50 is an odd number and አለ and negation of q q 21 is a prime number ከሆነ negation of q 21 is not a prime number ስለዚህ ይሄ ሲነበብ ምን ይሆናል 50 is an odd number and 21 is not a prime number ይሆናል ስንጽፍ ደግሞ true value ምን ይሆናል የp true value true ነው true or negation of q ማለት q false ከሆነ negation of q true ነው የሚሆነው true or true ደግሞ ምንድነው true ነው እንደገና p implies q p implies q ሲነበብ if p then q ማለት ነው if 15 is an odd number then 21 is a prime number ብለን board መጻፍ እንችላለን true value ደግሞ p ምንድነው true እንደገና q ምንድነው false true implies false ምንድነው የመጀመሪያው true ነው ሁለተኛው false ከሆነ በimplication ጊዜ false የሚያደርገው ብቻኛው እሱ ነው ስለዚህ false ነው የሚሆነው q implies true ደግሞ ስናይ ሲነበብ q ምንድነው if 21 is a prime number then 15 is an odd number ነው ሲነበብ ስንጽፍ ደግሞ q ምንድነው true value false ነው false implies p ደግሞ true ነው false implies true ምንድነው true ነው
false የሚሆነበት case implication ጊዜ ይሄ ብቻ ነው የመጀመሪያው true ሁለተኛው false ሲሆን እዚህ ላይ ደግሞ negation of p imply negation of q አለ negation of p ማለት 15 is not an odd number ያ ማለት if 15 is not an odd number then 21 is not a prime number ሁለቱም negate negate ስለሆነ negation of p p true ከሆነ negation of p false ነው የሚሆነው false implies q ምንድነው false ከሆነ negation of q true ነው የሚሆነው false implies true ምን ይሆናል true ነው የሚሆነው እንደገና መጨረሻ ላይ ያለው q ምንድናት false ነበረች negation of q ደግሞ true ይሆናል implies p true ነበረች negation of p ደግሞ false ይሆናል true implies false ደግሞ ውጤቱ false ይሆናል ስለዚህ በዚህ አይነት መልኩ መጻፍ ይቻላል complete the following true statement ነው የሚለው እሺ p q አለ negation of q ምንድነው የሚሆነው q true ከሆነ negation of q false እዚህኛው መስመር ላይ q false ነው negation of false true የዚህ ተቃራኒ ማለት ይሄ true ከሆነ false ይሄ false ከሆነ true ይሆናል p and negation of q p and negation of q ያ ማለት true and false በend ጊዜ true የሚሆነው ሁለቱም true ከሆኑ ብቻ ነው ስለዚህ ሁለቱም true የሆነበትን እንፈልግ true and true true ስለዚህ ሌላው ላይ ሁሉ አንዱ true ሲሆን አንዱ false ነው አንዱ ስለዛ false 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 ይሆናል p and negation of q በቀላሉ እንድንሰራለን ይሄንንና ይሄንን ነው በend የምናገናኘው ስለዚህ ይሄ ይሆናል true's value